ሰላም ጤና ይስጥልኝ ተከብራችሁ ወንድሞቼ እህቶቼ እናትና አባቶቻችን በእያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ የእማማ ዝናሽ በጎ አድራጎት ድርጅት ነዳያን በመመገብ ያቀመ ደካሞችን ቤት በመስራት እንደዚሁም ደግሞ ነዳያንን ገላቸው እንዲታጠቡ አድርጎ ልብስ በማልበስ እንደቀጠለ ነው። እንግዲህ እግዚአብሔር ይስጥልን በጣም ነው እናመሰግነው። በየቀኑ ይህንን የምትሳተፉ እህቶች ወንድሞች እናትና አባቶች ያላችሁ አገር ውስጥም ከአገር ውጭም ያላችሁ ኢትዮጵያውያን ኤርትራውያን ሌሎቻችሁ በጣም ነው እናመሰግነው። እንግዲህ ሌሎቻችሁም ነዳያን ለመመገብ ያቅመ ደካማ ቤቱን ለማደስ እንደዚሁም ደግሞ ልብስ ለመስጠት ስትፈልጉ በ0961555556 በ0961555557 እንደዚሁም በ0949465946 እየደወላችሁ ቴሌግራም፣ ቫይበር፣ ዋትስአፕ ላይ መልእክት እየጻፋችሁ ነዳያን መመገብ እንግዲህ የምትፈልጉትን አገልግሎት ማግኘት ትችላላችሁ። እግዚአብሔር ብድራቱን ይክፈልልን፣ በጣም ነው እናመሰግነው። እንደዚሁም ደግሞ እዚህ ላይ በተጠቀሰው ኢሜይል መልእክት ማስተላለፍ ትችላላችሁ። በጣም ነው እናመሰግነው። እግዚአብሔር ብድራቱን ይክፈልልን። ቀጥታ ወደ በጎ አድራጎት ስራችን። Thank you.
ሰላም ሆናችሁ እንደምን አረፈዳችሁ? ቋን ለብራን መስቀሉ በሰላም በጤና አደረሳችሁ አደረሰን። ሰላም ጤና ይስጥልን የተከበራችሁ እናቶች አባቶች እህቶች ወንድሞች እንዲሁም ህጻናት የበጎ አድራጎት ስራችን አይታችሁ ከጎን በመሆን ነዲያን ለምትመግቡ ለምትደግፉ ያቅመ ደካማን ቢል ለምታድሱ ደጋግሉናችሁ ኢትዮጵያን እጅግ የከበረ ሰላምታችን ያቀርብን። የዛሬ ምገባ አራት በግ በእንቁላል አርገው በሰላጣ አርገው ውሃ አርገው የመገቡልን ክርስትና ነው። የህፃን ማርያማዊት በክርስትና ስሟ ወለተ አርሴማ እግዚአብሔር አምላክ ያሳድግልን ያሳድግልን። ለእህት ለወንድሞቿ ለእናትና ለአባቶቿ እግዚአብሔር አምላክ ብድራትን ይክፈልልን በእድሜ በጤና ይጠብቅልን። በጣም ነው የምናመሰግነው። ሌሎቻችሁም ሀዘን፣ ደስታ፣ የልጆቻችሁ ልደት፣ ክርስትና፣ ሰርግ፣ ምርቃት፣ በዓላት ሲሆንባችሁ ከአቅመ ደካማ ጋር ከነዲያን ጋር ማሳለፍ ከፈጣሪ ዘንድ በረከት ነው የምታገኙትና ነዲያንን ለመመገብ ለመደገፍ የአቅመ ደካማ ቤት ለማደስ እንዲሁም የሰፋባችሁ የጠበበባችሁ ፋሽኑ አለፈ የምትሉት ልብስ ካለ እኛ ጋር ዋጋ ስለሚኖራል በ0961555556 ዋትሳፕ፣ ቴሌግራም፣ ቫይበር ላይ እንዲሁም በአካል ጮበረንዳ አማጋንፃ ሁለተኛ ፎቅ ላይ ቁጥር ለዳት አዲሱ ሚካኤል ገነት ህንፃ ገባ ብሎ ታገኙናላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን የህፃን ማርያማዊት ወይንም በክርስትና ስሟ ወለተ አርሴማን እግዚአብሔር አምላክ ለልደቷ ደግሞ ያብቃልን ቤተሰቦቿን በእድሜ በጤና ይጠብቅልን። በጣም ነው የምናመሰግነው። መልካም በዓል ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበልልን። Thank you.
Thank you.